የተወደዳችሁና የተከበራችሁ ውድ አድማጮቻችን በዛሬው ዕለት የአንዲት እንስት ሙዚቀኛ የህይወት ታሪክ ከብዙ በጥቂቱ ላስቃኛችሁ እወዳለሁ። እስከ ፍጻሜው ድረስ አብራችሁን ቆዩ። የማለዳ ኮከብ ትመስል ነበር። በድንገት ብቅ ብላ በጣፋጭ ድምጿ የሁላችንም ልብ ሰርቃ ገና ሳንጠግባት የጠፋች ኮከብ። ዛሬ የምናወጋው ስለ ድምፃዊት ግጥምና ዜማ ደራሲ ሚካያ ባይሉ ነው። ሚካያ ባይሉ የተወለደችው በ1962 ዓመተ ምህረት በአዲስ አበባ ከተማ ነው። ገና በልጅነቷ ለሙዚቃ የነበራት ፍቅር ልዩ ነበር። ትምህርቷን በአዲስ አበባ ዩኒቨርሲቲ በኢትዮጵያ ቋንቋዎችና ስነ ጽሑፍ ዘርፍ አጠናቃለች። ይህ የትምህርት ዝግጅቷ በኋላ ላይ ለምትጽፋቸው ጥልቅ ግጥሞች መሰረት ሆኗታል። ሚካያ ባይሉ ወደ ስራ የገባችው በ1990ዎቹ አጋማሽ ነበር። ይሁንና በኢትዮጵያ ሙዚቃ ውስጥ ስሟ በጉልህ እንዲነሳ ያደረገው 77 የተሰኘው የመጀመሪያው አልበም ነው። ይህ አልበም የጥንት ኢትዮጵያን ሙዚቃ ለዛ ከዘመናዊ ጃዝና ፍቅኝት ጋር አዋህዳ ያቀረበችበት ድንቅ ስራ ነበር። 77 አልበም ፍቅር ባይኖር እና ጃምቦ የመሳሰሉ ስራዎችን በህዝብ ዘንድ ከፍተኛ ተወዳጅነት አትርፈዋል። ሚካያ የራሷ ዜማና ግጥም የምትደርስ ብርቅዬ ሴት አርቲስት ነበረች። ሚካያ ጥበብን በብቃት ብትይዛትም መንገዱ አልጋ ባልጋ አልነበረላትም። በወቅቱ የነበረው የሙዚቃ ገበያ ክላሲካልና ጥልቅ ይዘት ያላቸው ስራዎችን በቀላሉ የማይቀበልበት አጋጣሚ ነበር። ሆኖም ትልቅ ፈተና የሆነባት ጤናዋ ነበር። በስኳር ህመም ትሰቃይ ነበር። ቢሆንም ህመሟን ለጥበቧ እንቅልፍ እንዲሆን አልፈቀደችም። በምትሰራቸው ስራዎች ሁሉ ብርታቷን እና ለህይወቷ ያላትን ፍቅር ታሳይ ነበር። ህይወት ግን አጭር ሆነች። በሀገራችን የሙዚቃ ታሪክ ውስጥ ገና ብዙ ትሰራለች ተብላ ስትጠበቅ በድንገት በደረሰባት የጤና እክል ታህሳስ 15 ቀን 2006 ዓ.ም በ44 ዓመቷ ከዚህ ዓለም በሞት ተለየች። መላው የጥበብ አፍቃሪ ገና አልጠገብንሽም በሚል ሐዘን ተናወጠ። ሚካያ ባይሉ በአካል ብትለየንም ስራዎቿ ግን ዛሬም ድረስ አዲስ ናቸው። በኢትዮጵያ ሙዚቃ ውስጥ የሴቶችን የዜማና የግጥም ድርሻ ከፍ ያደረገች ታላቅ አርቲስት ሆና ትታወሳለች። ፍቅር ባይኖር ዓለም ባዶ ነበረች እንዳለችው ሁሉ እሷም በጣፋጭ ድምጿ ለሙዚቃው ዓለም ፍቅርን አድላ አልፋለች። ነፍስ ይማር። ያታልለኝ ስኳሩ ምላስህ ጣፍጦ ብደልለኝ ሰማዩም ምድሩም ሀብቴ መሰለኝ ተራራውም ወንዙም ግዛቴ መሰለኝ ደልለኝ ጨዋታህ ልዩ ነው ሕይወትን ያደምቃል ጨዋታህ ልዩ ነው ሕይወትን ያደምቃል ሀሳብ ምናምንቴ ጠራርጎ ያረቃል ሀሳብ ምናምንቴ ጠራርጎ ያረቃል ውዳሴ መልካም ነው ፍቅርን ይሰብካል ውዳሴ መልካም ነው ፍቅርን ይሰብካል ሕይወትን አድሶ ነፍስን ያረቃል ሕይወት ያድሳል ነፍስን ያረቃል። ከታሪኩ ጋር አብሬያችሁ ቆየሁት። መሰረታዊና አዲስ ነኝ። በቀጣይ በሌላ ታሪክ እስከምንገናኝ ቸርን ሰንብቱ።